ሰላም እንዴት ናችሁ ጓደኞቼ? ዛሬ ማሳያችሁ ደግሞ እንዴት ፖይንተር የማውዝ ፖይንተር በስልክ ላይ መጠቀም ይቻላል የሚለውን ነው። በደንብ ተከታተሉ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ መከታተል ትችላላችሁ። ቀጥታ ወደ አፕሊኬሽኑ ነው የምሄደው። አፕሊኬሽኑ ይሄ ነው፣ ስክሪን ሪከርደር ይባላል። ይሄን ጎግል ፕላይም ወይም ደግሞ ሌላ ጎግል ላይም ማግኘት ትችላላችሁ፣ ማውረድ ትችላላችሁ። ቀጥታ ወደ አፕሊኬሽኑ ከፍተዋለሁ። ከፍቼ እንዴት መስራት እንደምንችል አሳያችኋለሁ። በቀላሉ ሴቲንግ በመግባት ሴቲንግ እዚህ ጋር ሴቲንግ አለች ታች፣ እዚህ ጋር ስለተደበቀብኝ ነው። በቀጥታ በመግባት ምንድነው ወደ ታች ነው የሚሄደው። ሄጄ ምንድነው የማደርገው እዛ ሎጎ የሚል አለ፣ እዚህ ጋር ሎጎ አለ። ይህን ክሊክ በማድረግ ነው። ክሊክ አድርጌ ምንድነው የማደርገው ከዚህ በፊት ይህን ነገር መምረጥ ይኖርብኛል። ሎጎ ምን አይነት ሎጎ እንደምትፈልጉ እናንተ ነው የምታውቁት። እኔ የምፈልገውን ሎጎ እዚህ አስገብቻለሁ ወይም ላስገባ ነው። እሺ ክሊክ ላደርገው ነው። እዚያም ሎጎ ልመርጥ ነው። አሮ ወይም ቀስት ማስገባት ይቻላል፣ ሌላም ይቻላል። እናንተ የፈለጋችሁትን እዚህ ከመረጥኩ በኋላ ምንድነው ማድረገው እዚህ ላይ ደን እላለሁ። ይሄ ማለት ነው ይቅርታ፣ ደን የሚለውን እነካለሁ ማለት ነው። መርጬ ጨርሻለሁ። ከዚህም በኋላ እንዴት አክቲቭ ይሆናል ነው። ይሄን ደግሞ አሳያችኋለሁ በደንብ። በቀጥታ መጥቶልኛል። የሰራ ነው ይህን ይመስላል። ሎጎ ምርጥ ሎጎ ሰርተናል። እናንተም እንዲሁ ሞክሩት። አክቲቭ የሆነ ሎጎ ትሰራላችሁ። እንዲሁ በቀጥታ አሁን ለምሳሌ ምን ሞክርበት እንበልና የተወሰነ አንዳንድ ለምሳሌ ኦፕን ለማድረግ ብፈልግ ይኸው ኦፕን አደረኩኝ። እዚህ ጋር እንሄዳለን፣ እዚህ ጋር እንመልሳለን፣ አፕሊኬሽን እንገባለን። ይህን ለምሳሌ ቪፒኤን እንክፈት እስኪ። እዚህ እንመጣለን፣ ኢንስቴል እንላለን። ይመስላል በደንብ